ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል እንደምታውቁት በግብርና ላይ ትኩረት አድርጎ መረጃ የሚሰጥ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናልን ስለ ግብርና መከታተል የምትፈልጉ ስለ ግብርና መስማት የምትፈልጉ እናንተ ብቻ ሰብስክራይብ እንድታደርጉ ነው የሚፈለገው። ምክንያቱም ይህ ቻናል ሁልጊዜም ስለ ግብርና ብቻ ስለሚያወራ ማለት ነው። እና በዚህ ቻናል የሚተላለፉ መልእክቶች የሚተዋወቁ እና እንደዚሁ ደግሞ በተለይ በምርምር ማዕከላት የሚወጡ የተለያዩ ቴክኖሎጂዎች እና መሰል የሆኑ ሀሳቦችን እንደዚሁ ደግሞ ከፍተኛ ተመራማሪዎች የሚያስተላልፏቸው መልእክት እና እንደዚሁ ደግሞ ለእኛ ለተመራማሪዎችም ሊሆኑ ይችላሉ፣ ለሌሎች ሞዴል መሆን ይችላሉ ተብለው የሚታሰቡትን የተለያዩ ሲኒየር ተመራማሪዎችን የሚያስተዋውቅ ቻናል ስለሆነ አወል ስሪንቃ ዩቱብ ቻናል ስለሆነም አወል ስሪንቃ ዩቱብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቱብ ቻናል። እንደተባለው ነው ዛሬ ይዤላችሁ የመጣሁት ስለ ጥቁር አዝሙድ ያገኘሁትን መረጃ ትንሽ ላካፍላችሁ ነው። ጥቁር አዝሙድ በአገራችን ከሚመረቱ የቅመማ ቅመም ሰብሎች ውስጥ የሚመደብ ነው። እንደዚሁ ደግሞ ከሰራንበት ከፍተኛ የውጭ ምንዛሬ የምናገኝበት ሰብል ነው። በሀገር ውስጥም ቢሆን የአካባቢውን ገበያ በቀላሉ መያዝ የሚችል ሰብል ነው። ጥቁር አዝሙድ እንደምታውቁት ለቤት ውስጥ ለተለያዩ ቅመማ ቅመሞች የሚያገለግል ነው። እንደዚሁ ደግሞ ከዳቦ ጋር እና ሌሎች የሚሰሩ ስራዎችን ቤት ውስጥ ከሚያገለግሉ ቅመማ ቅመም ሰብሎች ውስጥ በመጀመሪያው ረድፍ ላይ ከሚቀመጡት ውስጥ ይጠቀሳል ጥቁር አዝሙድ። ስለሆነም ስለ ጥቁር አዝሙድ ያገኘሁትን መረጃ ትንሽ ላካፍላችሁ። ጥቁር አዝሙድ ለመጀመሪያ ጊዜ የተገኘው ከደቡብ ምስራቅ እስያ ውስጥ ሲሆን ከዛ ባሻገር ደግሞ እንደዚሁ በጥንታዊቷ ግብፅ እንደ ግሪክ እና እንደዚሁ ደግሞ መካከለኛው ምስራቅ እና አፍሪካ ውስጥም እንደዚሁ ለረጅም ጊዜ በጥንትም ጀምሮ ጥቅም ላይ እየዋለ የመጣ ሰብል እንደሆነ ነው መረጃዎች የሚገልጹት። በዓለም ደረጃ ይህን ጥቁር አዝሙድን በማምረት ህንድ በአንደኛ ደረጃ ላይ ትቀመጣለች። በጣም ሂውጅ የሆነ አማውንት ነው የሚመረተው ህንድ ውስጥ። ለዚህም ማሳያ አጠቃላይ በዓለም ደረጃ ከሚመረተው ውስጥ 86%ን ህንድ ነች ኮንትሪቢዩት የምታደርገው ማለት ነው። እና ከዛ በሁለተኛ ደረጃ ስንሄድ እንደ ኢራን፣ ሶሪያ እና ቱርክ የሚቀመጡበት ሁኔታ አለ በአነስተኛ ቁጥርም ቢሆን ማለት ነው። እና ሌላው ወደ 5% የሚሆኑ ደግሞ ከሌሎች ሀገራቶች ለምሳሌ እንደ አፍጋኒስታን፣ ግብፅ፣ ፓኪስታን እና አፍጋኒስታን እንደዚህም በዚህ አካባቢ በሰፊው ይመረታሉ። እነ ሌሎችም ያው ቱርክና ኢትዮጵያም እንደዚሁ የሚጠቀሱበት ሁኔታ አለ ይህን ጥቁር አዝሙድ በማምረት ማለት ነው። ህንድ ከምታመርተው ግማሽ ያህሉን ለሀገር ውስጥ ኮንሰፕሽን ነው የሚውለው። ህንድ ውስጥ እንግዲህ በርካታ ሰብሎች በከፍተኛ ደረጃ ይመረታሉ እና አብዛኛውን ጊዜ ያው እንደምታውቁት ህንድ በአሁኑ ሰዓት እንደውም ቻይናን እየበለጠች ያለችበት ሁኔታ ነው ያለው በዓለም ህዝብ ቁጥር ማለት ነው። እና የህዝብ ቁጥሯ እጅግ በጣም ከፍተኛ ከመሆኑ አኳያ የሚመረቱት አብዛኛው ሰብሎች ለሀገር ውስጥ ኮንሰፕሽን ነው የሚውሉት። እና ጥቁር አዝሙድም እንደዚሁ ከሚመረተው ግማሽ ፐርሰንቱ እዛው ሀገር ውስጥ ለሀገር ውስጥ ፍጆታ እንደሚውል ነው መረጃው የሚገልጸው። ህንድ እንግዲህ ከማምረት ባሻገር ለተለያዩ አካባቢዎች ወይም ሀገራቶች የጥቁር አዝሙድ ዘር አቅራቢም ነች። ያው የመጀመሪያ አምራች ከመሆኗ አኳያ ከዘር አቅርቦትም ጋር ተያይዞ ህንድ ዓለም አቀፍ የጥቁር አዝሙድ ዘር አቅራቢ ነች። ቅድም እንዳልኳችሁ ነው ኢትዮጵያም በተወሰነ ደረጃ ትጠቀሳለች ከሚያመርቱ ሀገራቶች ውስጥ። ከአፍሪካ ከታንዛኒያ ቀጥላ በሁለተኛ ደረጃ ትቀመጣለች ኢትዮጵያም የጥቁር አዝሙድን በማምረት ማለት ነው። በዓለም ደረጃ ጥቁር አዝሙድን በከፍተኛ ደረጃ ኢምፖርት የሚያደርጉ ሀገራቶችን ብናይ ብሪታንያ፣ እንደ ጀርመን፣ ቱርክ፣ ሆላንድ፣
ፈረንሳይና እንደ ፖላንድ በከፍተኛ ደረጃ ጥቁር አዝሙድን ወደ ሀገራቸው የሚያስገቡ ሀገራቶች ናቸው። እንግዲህ እነዚህ ይሄ የሚጠቅመው ምንድን ነው? በጥቁር አዝሙድ በማምረት ወደ ውጭ መላክ ቢቻል የትኛው አካባቢ ሞር ገበያው ዲማንዱ አለ የሚለውን ነገር እንደው መረጃ ከመስጠት አኳያ ነው ይህንን ለማንሳት የተፈለገው። ቅድም እንዳልኳችሁ ነው፣ ያው ኢትዮጵያም ሂውጅ የሆነ ፖቴንሻል አላት። ከአፍሪካ በሁለተኛ ደረጃ ላይ መቀመጡ ትልቅ ነገር ነው። በሀገራችን በአማራ ክልል፣ በኦሮሚያ ክልል፣ በትግራይና በደቡብ ክልል በሰፊው የሚመረት ሰብል ነው ጥቁር አዝሙድ ማለት ነው። እንግዲህ ሀገራችንም ቅድም እንዳልኳችሁ ነው ከታንዛኒያ ቀጥሎ በሁለተኛ ደረጃ ላይ ትቀመጣለች ብያቸዋለሁ። ከሀገራችን ወደ ሀገራቸው ኢምፖርት የሚያደርጉ ሀገራቶችን ብናይ እንደ ሱዳን፣ ጅቡቲ እና የተባበሩት አረብ ኤምሬትሶች የጥቁር አዝሙድን ከሀገራችን ላይ በሰፊው ኢምፖርት የሚያደርጉ ሀገራቶች ናቸው። ይሄ እንግዲህ ጥቁር አዝሙድም አንዱ የውጭ ምንዛሪ ሶርስ መሆኑን ነው የሚያሳየው ማለት ነው። እና እንግዲህ አገራችን በተለያዩ ሰብሎች ላይ በደንብ በሰፊው ቢሰራ ይሄ የውጭ ምንዛሪውን ወደ ሀገር ውስጥ የሚመጣው የውጭ ምንዛሪ ከቡና ባሻገር ጥራጥሬ፣ ሰሊጥ እና እነዚህ የቅመማ ቅመም ሰብሎች ላይም ትኩረት አድርገን ብንሰራ ትልቅ ነገር መፍጠር እንደምንችል ነው የሚያሳየን ማለት ነው። ጥቁር አዝሙድ በሀገራችን ጥቁር አፈር ላይ ከ1500 እስከ 2400 ሜትር ባላቸው ከፍታ ላይ በዝናብ መመረት የሚችል ሰብል ነው ጥቁር አዝሙድ። ጥቁር አዝሙድ እንደተባለው ይሄ ጥቁር አፈር ወይም ደግሞ እንደ ጤፍና ሽምብራ የሚመረትባቸው አካባቢዎች ወይም ስነ ምህዳር ላይ በሰፊው የሚመረት ሰብል ነው ጥቁር አዝሙድ እና እንደነዚህ አይነት አካባቢዎች ላይ እንደ አንድ የማፈራረቂያ ሰብልም መሆን የሚችልበት ሁኔታ እንዳለ ለማሳየት ያህል ነው። ጥቁር አዝሙድ የኢትዮጵያ ምርት ገበያን የተቀላቀለ የቅመማ ቅመም ሰብሎች ውስጥ አንዱ ነው። ይሄ የሚያሳየው እንግዲህ ቅድም እንዳጠቀስኩላችሁ በሱዳን፣ በጅቡቲ፣ በተባበሩት አረብ ኤምሬት በከፍተኛ ደረጃ የሚፈለግ ሰብል ነው ይሄ ጥቁር አዝሙድ ምርት ማለት ነው። እና ይሄንንም መሰረት አድርጎ የኢትዮጵያ ምርት ገበያ ወይም ኢሴክስ አንዱ ከሚያገበያያቸው ሰብሎች ውስጥ ወይም ከቅመማ ቅመም ሰብሎች ውስጥ አንዱ ነው ጥቁር አዝሙድ። እና ስለሆነም ይህን አጋጣሚ በመጠቀም እንግዲህ አርሶ አደሮች፣ የህብረት ስራ ማህበራት እና አቅራቢዎች ምርቱን በጥንቃቄ በማምረት እና እንደዚሁ ምርታቸውን ከፍ በማድረግ ጥራቱን በጠበቀ ሁኔታ በኢሴክስ መልክ በኢሴክስ አማካኝነት ወደ ገበያ ማቅረብ የሚቻልበት እድሉ አለ። እንደዚሁም ደግሞ በጣም በውጭ ተፈላጊ የሆነ ሰብል ነው ጥቁር አዝሙድ እና እዚህ ላይ ስራ ቢሰራ ትልቅ ነገር መፍጠር ይቻላል ማለት ነው። ቅድም እንደጠቀስኩላችሁ ነው ጥቁር አዝሙድ ከባህር ጠለል በላይ ከ1500 እስከ 2500 ሜትር ከፍታ ባለው በኢትዮጵያ ደጋማ ቦታዎች ላይ የሚመረት ሰብል ነው። በአብዛኛው ቁመቱ ከ25 እስከ 60 ሴንቲሜትር ድረስ ነው የሚደርሰው እና ለማጣፈጭነት፣ ለማብሰያ ዘይት እና ለመድኃኒት ያገለግላል ጥቁር አዝሙድ። እንግዲህ ጥቁር አዝሙድ ካገኘሁት መረጃ አኳያ ይህን ከዚህ ቀጥሎ ማቀርብላችሁ መረጃ ያገኘሁት ከሳይቴክ የሚባል ፔጅ ላይ ነው። የጥቁር አዝሙድ ተአምራዊ 15 የጤና በረከቶች ወይም ፈውሶችን እንደዚሁ በዚህ አጋጣሚ አያይዤ ልገልጽላችሁ ስለፈለኩ ነው። ለሆድ ትላትል ይላል፣ ሁለት የሻይ ማንኪያ የጥቁር አዝሙድ ፍሬ ከግማሽ ኩባያ ሎሚ ጋር በመቀላቀል ይህን ውህድ ያሙቁት ይላል። ከዚያም ብሩሽ ወይም ሌላ ነገር በመጠቀም የሆድና ጉበቶን አካባቢ ይሹት። ይሄ ለሆድ ትላትል አይነተኛ መድኃኒት እንደሆነ ይገልጻል ያገኘሁት መረጃ። ከፀጉር መሳሳትና ያለ እድሜ ሽበት ጋርም ተያይዞ በመጀመሪያ ፀጉሮን ይታጠቡ። ከዚያም በቂ የሆነ የኦሊቭ ዘይት ከጥቁር አዝሙድ ዘይት ጋር በመቀላቀል ይቀቡት። ከአንድ ሰዓት ቆይታ በኋላ ያለቅልቁት ወይም ይታጠቡት። ይሄ በተደጋጋሚ ጊዜ እንትን በማድረግ ፀጉር መሳሳትንና ያለ እድሜ ሽበትን መቀነስ ወይም መከላከል እንደሚቻል ነው መረጃው የሚገልጸው። ሌላው ከራስ ህመምና ማይግሬን ጋር ተያይዞ ነው። ከግንባሮ ግራ ክፍል ትንሽ ዝቅ ብሎ ወይም ቴምፕል በሚባለው የጥቁር አዝሙድ ዘይት በመቀባት ይሹት።
ጥቂት ጠብታዎች በአፍንጫው ቀዳዳና ጭንቅላቱ ላይ ያድርጉ። በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማር ይብሉ። ይሄ እንግዲህ ከተጠቀሰው ውስጥ በተለይ ለራስ ህመም አይነተኛ መድኃኒት እንደሆነ ነው መረጃው የሚገልጸው። ሌላው ከካንሰርና እባጮች ጋር ተያይዞ ያለውን ፈውስ ለመግለጽ ያህል አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሻይ ማንኪያ የተፈጥሮ ማር ጋር በመቀላቀል ከቁርስ ግማሽ ሰዓት በፊት ይጠቀሙት። ይሄ ለካንሰር የሚያመጡ እና እባጭ የሚፈጥሩ ችግሮችን መከላከል ይቻላል ይለናል መረጃው። ሌላው ከስኳር በሽታ ጋር ነው። የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ካርቦሃይድሬት ያላቸውን ምግቦች በመጨመር ስኳርን በማቆም የአመጋገብ ለውጥ ያድርጉ። በዚህ ሂደት ውስጥ የስኳር በሽታን መከላከል ወይም መቆጣጠር ይቻላል ይለናል። ሌላው ከማስቀመጥ ጋር ወይም ለተቅማጥ ተብሎ የተቀመጠ መፍትሄ አለ። ከጥቁር አዝሙድ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ይሄ ለተቅማጥ መፍትሄ ይሆናል ይለናል። ሌላው ከደረቅ ሳል ጋር ነው። ያው ሳል በጉንፋን ሊሆን ይችላል፣ በንፋስ ሊሆን ይችላል። በሳል በጣም በሚያስቸግረን ሰዓት በተለይ ደረቅ ሳል ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከቡና ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ጀርባውና ደረቶን በዘይት ይሹት ይለናል። ሌላው ከጆሮ ህመም ጋር ነው። በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድ ይውሰዱና ከዚያም ጥቂት የኦሊቭ ዘይት ጠብታዎች በመጨመር በደንብ ይቀላቅሉት። ሰባት ጠብታ በስሪንጅ ውስጥ ይክተቱ። ከዚያም ጠዋትና ማታ ጆሮ ውስጥ ይጨምሩ። ይህም ለጆሮ ህመም አይነተኛ መፍትሄ ነው፣ ፈዋሽ ነው ይለናል መረጃው። እንዳልኳችሁ መረጃውን ያገኘሁት ከሳይቴክ የፔጅ ላይ ነው። ሌላው ከአይን ህመምና ለእይታ ችግር ጋር ተያይዞ ነው። ወደ መኝታ ከመሄዶ ከግማሽ ሰዓት በፊት የአይን ቆቦን በጥቁር አዝሙድ ዘይት ይሹት። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ የካሮስ ጭማቂ ጋር በመቀላቀል ይጠጡ። እነዚህ አይነት ሂደቶች ደግሞ በተለይ ከአይን ህመም ጋር ተያይዞ እንደዚሁ ደግሞ የዳፍንት ወይም ደግሞ የአይን የእይታ ችግርን በቀላሉ መከላከል ይቻላል ይለናል መረጃው። ሌላው ከጉንፋንና ፍሉ ጋር ተያይዞ ነው ይላል። አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከማር ጋር በመቀላቀል ከቁርስ በፊት ይውሰዱ። በእያንዳንዳቸው የአፍንጫ ቀዳዳ ውስጥ ጥቂት ጠብታዎች ይጨምሩበት ይለናል። ይሄ ደግሞ ከጉንፋን ጋር ተያይዞ የሚመጡትን ለመከላከል ነው። ለአፍ ኢንፌክሽን ቫይረስ ይላል ደግሞ ጥቂት የጥቁር አዝሙድ ፍሬ በአፉ ውስጥ ከ10 እስከ 15 ደቂቃ የያዙበት። ይሄ ለአፍ ውስጥ የሚፈጠር ኢንፌክሽንን በቀላሉ ማስወገድ ይቻላል፣ መከላከል ይቻላል ይለናል። ሌላው ከጡንቻ ህመም ጋር ተያይዞ ነው። አንድ ማንኪያ ጥቁር አዝሙድ ከማር ጋር በመቀላቀል በቀን ለሶስት ጊዜ ይውሰዱ። የቅልጥም መረቅ በየቀኑ ይጠጡ። የቻሉትን ያክል ዘቢብ በየቀኑ ይመገቡ። ይሄ እንግዲህ ከሌሎች ጋር በማቀናጀት ያው እንደ ህመም ጋር ማለት የጡንቻ ህመምን መፈወስ እንደሚቻል ነው የሚያሳየው ማለት ነው። ለሪህና ጀርባ ህመም ይለናል። የጥቁር አዝሙድ ዘይት ሞቅ በማድረግ የሚያሞትን ቦታ ይሹት። በየቀኑ የጥቁር አዝሙድ ፍሬና ማር ይመገቡ። ይሄ ለሪህና ለጀርባ ህመም አይነተኛ መፍትሄ ነው ይለናል መረጃው። ሌላው ከሆድ ህመም ጋር ነው። ይሄ ቅድምም ለመጥቀስ ሞክሬ ያለው በአንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በመቀላቀል ይጠቀሙ። ጥቂት የፔፐርሜንት ሻይ ይጠጡ። ከዚያም የረሃብ ስሜት ከተሰማው የተቀቀለ ሩዝ ውሃ ይጠጡ። ይሄ እንግዲህ ከሌሎች ንጥረ ነገሮች ጋር በማቀናጀት ለሆድ ህመም መፍትሄ መሆን የሚችልበትን ሂደት ከመግለጽ አኳያ ነው። ሌላው ከጥርስ ህመምና ድድ ኢንፌክሽን ጋርም እንደዚሁ በኩባያ የሎሚ ጭማቂ በማድረግ ጥቂት የጥቁር አዝሙድ ፍሬ ይጨምሩበት፣ ከዚያም ያፍሉት። ከዚያም የፈላው ሎሚ ቀዝቀዝ ሲል በዚህ ውህድ ፈሳሽ አፎን ይጉመጥመጡበት፣ ይታጠቡበት ይላል። ይሄም ከጥርስ ህመምና ድድ ኢንፌክሽን ጋር ተያይዞ አንዱ መፍትሄ ነው ይለናል መረጃው።
እንግዲህ ዛሬ ስለ ጥቁር አዝሙድ ያገኘሁት መረጃ ትንሽ ላካፍላችሁ ብዬ ነው። አወል ስሪንቃ ዩቲዩብ ቻናል እነዚህንና መሰል ሐሳቦችን ሁልጊዜም ይዞ ይመጣል። የሚጠበቀው ሰብስክራይብ አድርጉ፣ ላይክ፣ ኮሜንት ስጡ። በተለይ ኮሜንት ስጡ፣ በተለይ ግብርና ላይ ያላችሁ ቀጣይ በዚህ መልክ ብታመጣልን፣ ስለዚህ አይነት ፓኬጅ ብትሰጠን እና የተለያዩ ሐሳቦችን ፎርዋርድ ብታደርጉ አወል ስሪንቃ ዩቲዩብ ቻናል ስለ ግብርና ብቻ ስለሚያወራ በጣም ብዙ ያልተነገሩ ብዙ የሚነገሩ ብዙ የሚተላለፉ መልእክቶች ወረፋ እየጠበቁ ነው። በነገራችን ላይ እንደዚህ አሁን ሐሳብም ያው ኮሜንት ከሰጣችሁኝ የምትሰጡኝን በቀጥታ ያው የራሱ የሆነ ቅደም ተከተሎች አሉት እና ዛሬ እንግዲህ የጥቁር አዝሙድ ቀን ስለሆነ ነው በዚህ መልክ ያገኘሁትን መረጃ ዲስፕሌይ ማድረግ ነው። እንግዲህ እኔ ዲስፕሌይ ማድረጋቸው አብዛኞቹ መረጃዎች ከአንድ ዓመትም በኋላ ያገለግላሉ፣ የቆይታ ጊዜ የላቸውም። እና ለዛም ነው አሁን አንዳንድ በሰበር ምናምን እየተባለው የሚመጣው መረጃ ከአንድ ቀን በኋላ ሰበርነቱ ያበቃለታል። ምናልባት አንድ ቀን ላይወስድበት ይችላል። የአወል ስሪንቃ ዩቱብ ቻናል መረጃዎች ግን አብዛኞቹ ወደ 90% አብዛኛው ግብርና ላይ ትኩረት ያደረገ መረጃዎች ስለሆኑ የሚያረጁበት ጊዜ ገደብ የላቸው እና እንደነዚህ አይነት ነገሮችን ያው አበረታቱ። አወል ስሪንቃ ዩቱብ ቻናልን ሰብስክራይብ፣ ላይክ፣ ኮሜንት አድርጉ ይላል። በድጋሚ እንደተለመደው አወል ስሪንቃ ዩቱብ ቻናል ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያድርግልን። አሜን። ቻው።